ፍልሰተ ስላኪ በሚለው ልዩ መርሃ ግብር ላይ ስለ እመቤታችን ድንቅ ድንቅ ታምራት የተከናወኑ በጠበሏ በቅባ ቅዱስ የተፈወሱ ምስክርነት ሰጥተዋል። በተለያየ ጊዜ ይህ ይገለጻል። እንዲሁ በአሁኑ በ14 በነበረው መርሃ ግብር እመቤታችን ስዕለታቸውን ሰምታ በቅባ ቅዱስም ደግሞ በእመቤታችን ምልጃ ድንቅ ስራ ተፈጸመልን ያሉ ከሩቅ ቦታ የመጡ ምስክርነት የሚሰጡ አሉና ቀጥታ ከነሱ ምንድን ነው የተደረገላቸው ምስክርነቱን ሰምተን ወደ ቀጣይ እንሸጋገራለን። እግዚአብሔር ከሁላችን ጋር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች እንደምን አደራችሁ? የድንግል ወዳጆች እንዴት አደራችሁ? አሜን። እግዚአብሔር ስም የተመሰገነ ይሁን። እኔ በ14 ቅባ ቅዱስ የሚሰጥበት ቀን እዚህ መጥቼ ነበር። ክብሯ ይስፋ ወላዲት አምላክ እናቴ ጸሎቴን ሁሉ ሰምታኝ የኔ እመቤት በእኔ ቤትም ድንቅ ነገር ተደርጓል። ክብሩ ይስፋ መድኃኔዓለም። ልጄ እችትና ታማብኝ 3 ዓመት ተኩል እያለች ነበር የታመመችው እና ኪዳነ ምሕረት ሄጄ ልጄን ማሪልኝ ብዬ አለቀስኩባት በደጇ። ሐኪሙ ተስፋ የለሽም አለኝ። ስኳር በሽታን የያዛት ኢንሱሊን መውሰድ ጀመረች። እስከ ዛሬ ድረስ ማለት ነው 9 ዓመቷ ማለት ነው መውሰድ ከጀመረች ኢንሱሊን። እናም እናታችን ከዛ በኋላ ኪዳነ ምሕረት ሰምታኛለች። እኔ ግን ዝንጉ ነኝና ረስቸዋለሁ። ሁሌም ትጠብቀኛለች። ሁሌም በእኛ ቤት ድንቅ ነገር ይደረጋል፣ ግን ሰው ስለሆነ ነው መሰለኝ እረሰዋለሁ። ብዙ ነገር ተደንቄ ተገርሜ ተመልሼ እረሰዋለሁ። ያን ነገር ይረሳና ደግሞ ሌላ ተአምር ይመጣል። አሁን በዚህ ዓመት በርሜል ጊዮርጊስ ልጆቼን፣ ባለቤቴን፣ 3 ልጆች አሉኝ ይዤ እሄዳለሁ። የኔ አባት ክብሩ ድንቅ ነው። የኔ አባት እውነት አመሰግነዋለሁ። ቅዱስ ጊዮርጊስን አመስግኑልኝ። እውነት እውነትም ሰማዕት ነው። የኔ አባት ከማንም በላይ ነው እንዳለው እግዚአብሔር እንዳከበረው ክቡር ነው። እዛ ሄደን በአራተኛ ቀናችን እኛ 4 ቀን ተጠመቅን፣ ልጆቼ 2 ቀን። ከመሄዳችን በፊት ግን እውነት እላችኋለሁ፣ የእግዚአብሔር ልጆች እውነት እላችኋለሁ፣ ንስሐ ግቡ። ንስሐ ስትገቡ አትደብቁ። እኔ በህይወቴ ንስሐ ቶሎ ቶሎ እገባለሁ። ድንግል ማርያም ወደ እሷ ካቀረበችኝ በኋላ እገባለሁ። ግን የምደብቀው ንስሐ ነበረኝ ከቄሱ። ይህን እንድናገር ፈልጋለች። ከትናንት ጀምሮ ታስታውሰኝ ነበር ወደዚህ ልመጣ ስል ሁሌ ከቄሱ የምደብቀው ከነፍስ አባቴ ነበርና ትንሹ ደግሞ የ3 ዓመት ልጄ በ9 ዓመቱ ስኳር ይባላል። እሱ የ3 ዓመቱ ልጄን ያዘብኝ ማለት ነው። ከእግዚአብሔር ጋር መጣላት ጀመርኩ። እንዴት አሳልፈ ሰጠኝ? ከአንተ ጋር ነበርኩ፣ ለምን አሳልፈ ሰጠኸኝ አልኩ። ግን እግዚአብሔር ተአምር ነበረው ለካ ይሄ ልጄን እሱ ባይታመምብኝ ከነ ድካሜ አመሰግነዋለሁ በቃ ብዬ የልጄን በሽታ ረስቸዋለሁ፣ ለምጀዋለሁ። ሞትንም እንለምደዋለን። እውነት ነው የምላችሁ። እና ከዛ በኋላ በርሜል ሄደን ከተጠመቅን በኋላ ብዙ ተአምር ከተደረገልን በኋላ አተት የሚሉት በሽታ ገባ። ሲገባ ልጆቼ ኢንሱሊን ይዤ ስለሄድኩኝ ከነ ልጆቼ አስመለጠችኝ እናቴ ክብራ ይስፋ። ከዛ ቤት እንመጣና ሌሊት ነው ይሄ ነገር የሆነው። ስንተኛ 3 ሰዓት ማታ ጸሎት እናደርጋለን። ጸሎት አድርገን እዛ ጸሎት ቤት አደርን ከልጆቼ ጋር። ከዛ እኔ በጣም ተበሳጨሁ። ለምንድን ነው የማይደረግልኝ? ለምንድን ነው ምህረት የማይሰጠኝ እያልኩ በሳጭ የሆነ ነገር መጥቶ ይቆነጥጠኛል ታፋዬ ላይ እና ቀስ በቀስ ነው ቀስ በቀስ ነው ትለኛለች። የሴት ድምፅ ነው። ማነች ብዬ ለራሴ ጠይቃለሁ ስል ስዕለ አድኅኖዋን የኪዳነ ምሕረትን የእመቤቴን ያሳየኛል። እሷ ነች ይለኛል። ማን እንደሆነ አላቅም። የዛን ቀን ለልጄ ህልም ይታያታል ማለት ነው። ያ ህልም ምንድነው? አባኖብ ንግስት ነበረን፣ ማህበር አለን።
አባኖብ እማዬ አባኖብ ደርሰን ስንመለስ አንድ ፊቷ አይታየኝም መጎናጸፊያ አረገች ትልቅ ከበርቴ ሴት ነች ግን አለች መጎናጸፊያ አርጋ ከገሯ በታች ነው የሚታየኝ ከአባኖብ መልስ ቅባ ቅዱስ አርጋ አናቴ ላይ ስትጠምቀኝ በቅባ ቅዱስ ያ ቅባ ቅዱስ ግን አለች ከወርቅ የበለጠ ከብርሃን የበለጠ ብርሃን አለው ያንጸባርቃል በሱ ጠመቀችኝ ከዛም በኋላ መጎናጸፊያዋን ከፍታ እሱ ላይ የምድንበትን ቀን በወርቅ ጻፈችልኝ አለች በጣም ተደሰትኩ ምክንያቱም በበርሚል የምጠብቀውን በበሽታ አርጎ አስወጥቶኛል ግን ለካ እመቤቴ ምህረቷ እዚህ ነበር በቅባ ቅዱሱ ይሄ ሁሉ ግን እኔ ረስቼዋለሁ እህቴ ከውጭ ሀገር ትደውልና ሮዳስ እንዲህ እንዲህ ሲል ሰምቼዋለሁ በዩቲዩብና ሄደሽ ተቀበይና ልጆችሽን ቀቢ እግዚአብሔር ተአምሩ በምን እንደሆነ አይታወቅም ትለኛለች እሺ ብዬ ተነስቼ አፈላልጌ ቤተክርስቲያኑን መጣሁ መጥቼ ህዝቡን ሳይ እውነት እላቸዋለሁ በጣም ተስፋ ቆረጥኩ አይደርስሽም ይለኛል በጆሮ የሆነ ነገር አታገኝም ይለኛል ፈራለሁ ፈራለሁ ሁሉም ነገር አድቆ ክብሯ ይስፋ መፈጠት ሲጀመር ሰው እንደምታውቁት ያው ሁላችንም ስለታመምን እንረባረባለን ሁላችንም ማንም ጤነኛ የለም ሁሉም ያውቃል ራሱ እና ወደቁብኝ ላይ ላይ ማለት ነው እኔ ከስር ሆኜ ወደቅኩ እምሞት ነው የመሰለኝ ሁሉም ወደ ላይ ነው የወደቁት እና በጣም አዘንኩ ከዛ ነጠላይንም ነጥቀው ነበር ነጠላይ ስቤ ምህረትሽ ይቅር ከዚህማ ሞት ይሻላል አልኳት በፍጹም በቃ ማገኘው አልመሰለኝ ከዛ አንድ ልጅ ለምኜ በሃይላንድ ትንሽ ጠብ አርግልኝም ባላታለሁ እሺ ትልና ጠብ አርጋልኝ እዛ በሃይላንድ ያስኩ ይዤ በቃ ላመስግንሽ ቤተ መቅደስ እችን ሰጠሽኝ አይደል ቤተ መቅደስ ገብቼ ላመስግንሽ አልኳት ሁሉም ሰው ተሰናብቷል ቤተ መቅደስ ገብቼ ቁጭ እንዳልኩኝ እግዚአብሔር ይመስገን ዳቆናቶቹ በሩን ዘጉና እናንተ ቁጭ ስላላችሁ በሰላም ለእናንተ እንሰጣችኋለን አሉ ክብሯ ይስፋ አመስግኑልኝ የኔ እናት ያን ቅባ ቅዱስ ይዤ ሌባ የሚወስድብኝ ይመስለኛል የሚጠፋብኝ ይመስለኛል ቦርሳዬን ልቤ ላይ እዚያ ልቄ ወደ ልጆቼ ሄድኩ ማለት ነው ልጆቼ ጋር ሄድኩ ማታ ሆነ የሶስት ሰዓት ጸሎት ሁልጊዜ እናደርሳለን ክብሩ ይስፋ መድኃኔዓለም የሶስት ሰዓት ጸሎት ደረሰ ጸሎታችንን አድርሰን ቤተሰብ ልጆቼን ቀባኋቸው ሶስቱ ነው ልጄን እንደቀባኋት ተኛን እዛው ጸሎት ቤት ነው የምንተኛው በብዛት ተኛን ከዛ ሌሊት ስድስት ሰዓት ላይ ነው ገላዋ ላይ እባጭ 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 ወጣባት እና ያሳክካታል በጣም ያሳክካታል ወይኔ ተቃጠልኩ አበድኩ ትላለች እኔ ግን የድንግል ስራ ነው ብዬ ነው በቃ ወሰንኩኝ በቃ እሷ ነች የምትሰራው ያለችው ብዬ አሰብኩ መጨረሻ ላይ አልተው ሲላት ቅባ ቅዱሱም በጊዮርጊስ ጸበል አርኩኝና በበርሚል ጊዮርጊስ ጠብ አርጌ ሰጠኋት ሌሊት እንቅልፍ ወሰዳት ታላቅ በቃ ምን ልበላችሁ ውሃ የተጠመቀች ነው የሚመስለው ልብሱ በስብሶ ተነሳች ስትነሳ እማዬ አለችኝ ሌሊት ከታፈዋ ላይ ዛቅ አርጋ የሆነ ነገር አሳየችኝ ምንድን ነው ስላት ጥላሸት ላቦጣኝ እኮ አየሽ አለችኝ እኔ ግን አይታየኝም ምን እንደሆነ ይዛለች እጇ ላይ ጥላሸት ላወጣልኝ እማዬ አየሽ አለችኝና ክብሯ ይስፋ እሺ አልኳት ምክንያቱም አላየሁትም በደንብ ከዛ ያን ጸበል አመጣውና የጊዮርጊስም ድጋሚ ጠዋት ቁርስ ከመብላታቸው በፊት ጠብ አርጌ ሰጣት ልቧ ላይ ወቅቶ ያዛት ልቧ ላይ ወቅቶ ያዛት ወዲያውኑ መሬት ላይ ወደቀች እጇ ወደ ኋላ ታሰረ ሰማዕቷ ቅድስት አርሴማ መጣች ይላል ይል ነበር መጣች ይላል ቅድስት አርሴማ ሁሉንም በቤተሰባችን ከእናቴ ጀምሮ ቤተሰብ በሙሉ ያደረገውን ስራ ያጠፋውን ጥፋት ተናገራለችው እናገራለሁ እሺ እያለ እየተቀጣ ሁሉንም የቤተሰብ እንዴት እንዳረገን
ከበርሚል ጎርጊስ እንዴት አሯሩጦ አስወጥቶ ድህነቷን ግን እዚህ ያደረክሽባት አላት። አመጣሽው ድህነቷን። ከዛ ከነገረም በኋላ ስለ ቅባ ቅዱስ አወራ። ያን ቅባ ቅዱስ በህልም ያሳየሻት ይሄ ነው እንዲህ አለ። ከየት ነው የመጣው? ምድር ላይ እንደዚህ የለም አላት። ከየት ነው የመጣው? ይጮህ ነበር። እዚህ ቤት የሆነ ነገር ገብቷል ምንድን ነው ይል ነበር። እና እሺ፣ ከዛ በኋላ ልጄም ድንግልም መጣች አለ። ድንግል መጣች ይላል። ወደ ሲኦል ሊከቱኝ ነው አለ። ሁለቱም ሶስት ጊዜ ጮኸ። ልጄ ጤነኛ ሆነች። እግዚአብሔር ይመስገን። አመስግኑልኝ። ይቅርታ ስላረዘምኩት፣ ይቅርታ በጣም እልል ብላችሁ እግዚአብሔርን ድንቅ ስራ አመስግኑላቸው። እግዚአብሔር አምላክ በቅዱሳኑ ቃል ኪዳን እንግዲህ በቅዱስ ጊዮርጊስ፣ በቅድስት አርሴማ፣ በመጨረሻም ደግሞ ከዚህ በተባረከው መቤታችን ከስሏ በፈለቀው በተዘጋጀው በቅባ ቅዱስና በጠበሉ ቤተሰቡ እንደተፈወሰን የተረዳ ነው። እግዚአብሔር የተመሰገነ ይሁን። አሁንም እግዚአብሔርን አመስግኑ። ሆኖዋንን ሁሉም መቤታችን ትፈውስልን። ከዚህ በመቀጠል ወደ መጨረሻ መርሃ ግብር ትምህርተ ወንጌል ነው የምንሸጋገረው።